በስምአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አድማች ተመልካቾቻችን ይህ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ የበዓል ለጥምቀት መርሃ ግብራችን ነው በዓሉ የሰላምና የጤና እንዲሆንላችሁ በመመኘት ቆይታቸው ከእኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን ክቡር አባታችን መልከ ምረት ቆሞስ አባ ጌዲዮን ብርሃነ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቅድስ ስላሴ ዩኒቨርስቲ መምህር ዛሬ ጋበዝኖት በተለይም በሀገራችን ላይ ከቅርብ ጊዜ ወዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ማዕከል ማዕከል ያደረገ የሐሰት ክሶች በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ላይ ይነሳሉ በእሱ ዙሪያ ላይ ጥምቀቱን ልደቱን አስመልክተን እንወያያለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመወለዱ በመጠመቁ ያለው ጠቀሜታ ምንድን ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምን ብላ ታስተምራለች በእርግጥ በዘመኑ እየተነሱ ያሉትን ጥያቄዎችና ከዚሁ ጋር ተያይዘው ደግሞ የልደቱንና የጥምቀቱን ጠቀሜታዎች ሁለቱን በአንድነት እንድናያቸው እንግዲህ በመሰረቱ በመጀመሪያ ደረጃ የሚነሱትን ጥያቄዎች ከማየታችን በፊት ጥያቄዎቹን የሚያነሱት ና ናቸው ለሚነሱስ ጥያቄዎች መልስ መስጠት የሚያስፈልገው እንዴት ነው እነዚህ ሁለቱን ነገሮች እግረ መንገዳችንን አይቶ ማለፍ ጠቃሚ ይመስለኛል የሃይማኖታዊ ጥያቄዎች መነሳት ክርስቶስ ከነበረበት ከዘመነ ስጋዌ ከልደቱ ጀምሮ እስካሁን ድረስ የቀጠለ ጉዳይ ነው ይህንን ልዩ የሚያደርገው ግን የጥያቄዎቹ ባለቤት ማንነት ጉዳይ ልዩ ያደርገዋል እንዴት ነው ልዩ የሚያደርገው ለምሳሌ ባለፉት ዘመናት አስፈላጊ የሆኑ ማንኛውንም ነገረ ስጋዌም ላይ ነገረ ክርስቶስ ላይ ሚስጥረ ላይ የተነሱ እያንዳንዳቸው ጥያቄዎች እልባት ተሰጥቷቸው አለፈዋል የአሁኑ ግን ያኔ እልባት ለመስጠት ያስቻለበት ትልቁ ምክንያት ጥያቄውን የሚያነሱት አካላት ማንነት የተለየ መሆኑ ነው አሁን ላይ በጣም እጅግ አስቸጋሪ የሆነው ነገር የጥያቄው ባለቤቶች እነማን ናቸው ለምሳሌ በጅምላው ፈርጀን ከእኛ እምነት ውጭ ክርስትናውን የሚያራምድ አካል ነው ብለን ለማለት እነማን ናቸው ስንት ናቸው ለምሳሌ በአሁን ጊዜ በተለይ በዚህ በፕሮቴስታንት አለም ተብሎ በሚታወቀው አለም ላይ ከአርባ ሺህ በላይ አንጃ ያለው ክፍል ተፈጥረዋል የትኛው ቤተ እምነት ነው ጉዳዩን የሚያነሳው ሁለተኛ ጉዳዩን የሚያነሱበትስ መንገድ እንዴት ነው የሚለው ሁለተኛ ሊታይ ይገባዋል ምክንያቱም ፖለቲካንና እምነትን ለይቶ ማየት ስለሚያስፈልግ አሁን ላይ ያለው ጨዋታ ከሃይማኖታዊ ይዘት ይልቅ የፖለቲካዊ ይዘት ያጋደለበት ፖለቲካ ብለን ስንል ካለው ፖለቲካ ጋር ይገናኛል እያልን አይደለም መንፈሱ ሀሳቡ አካሄዱን ነው እያልን ያለ እንጂ አሁን ካለው የፖለቲካ ሁኔታ ጋር የተገናኘ ነው ማለታችን አይደለም እንደ ሱ ይህንን ለይቶ ምክንያቱም ሰው ትንሽ ሀሳብ መዞ ብዙ ለማውራት ሰዎች የሚዘጋጁበት ጊዜ ስለሆነ ተጠንቅቆ መናገር አስፈላጊ ነው ሊባል የተፈለገውንም ሀሳብ በግልጽ ማስቀመጥ ከተናጋሪ ይጠበቃል ብያምናለሁ ከዚህ አንጻር ማናቸው እንዴት ነው የሚያቀርቡት ተብሎ ቢባል ዝም ብሎ ላያዊ በሆነ ነገር አሁን በአንዱን አካል እውነት የሚባለውን ነገር እንደማይባል የሚባለውን ነገር እንደማይባል አድርገው ሰዎች ለምን ያቀርባሉ ተብሎ ከታሰበ ከዚ የሚገኝ የሚገኝ ትርፍ ስላለ ነው በማስመሰል ብዙ ማትረፍ ስለሚቻል እንጂማ የሃይማኖት ጥያቄ ማንሳት የነበረ ያለ የሚኖር የሚቀጥል ነው የአሁኑ ዘመን ለየት የሚያደርገው ነገር የጥያቄው ባለቤት ማን ነው ባለቤት ውስጥ ምን ያህል የነገረ መለኮት እውቀት ያለው ሰው ነው ጠንካራ ነገር መነጋገር ቁጭ ብሎ መወያየት ይቻላል ጉባኤ ሰርቶስ በዚህ ጉዳይ ላይ እንወያይ ብሎ ቢባል ተጋብዞ የሚጋበዘው አካል ማን ነው የሚመጣውስ አካል ማን ነው እንግዳ የሚያደረገውና አዲስ የሚያደረገው የጥያቄ ማንሳታቸው ሳይሆን ጥያቄ የሚነሳበት መንገድ እና ጥያቄ የሚያነሳው አካል ለዘመኑ እንግዳ ነው ስለዚህ በዚህ መልኩ የሚመጥነውን ችግር እንዴት እንፍታ የሚለው ምንም እንኳ ጉባኤ ሰርቶ ህግ አዘጋጅቶ ቀርጾ መነጋገር የሚቻልበት በቂ የሆነ ግራውንድ ባይኖርም እንደዚህ ባለው መልኩ ግን በሚዲያ ለሚነዙ መሰረታዊ ሀሳቦች በሚዲያ ምላሽ እየሰጡ ማለፍ አንድ የተሻለ ዘመኑ ያፈራው አንድ የተሻለ መንገድ ነው ብያምናለው ስለዚህ ጥያቄ አንሾዎቹን በዚህ መልኩ እንለፍ በዚህ መልኩ ባይሆን ኖሮ ጉዳዩ በሚዲያ ሳይሆን ጉባኤ ሰርተን ወንበር ዘርግተን ህግ ቀርፀን በመነጋገር መርታት መረታታት ይኖር ነበረ እንዳለፈው እንደ አባቶቻችን ይህን ማድረግ የማንችልበት ትልቁ ምክንያት የጥያቄው የሚነሳበት መንገድና ጥያቄውን የሚያነሱት አካላት ማንነት ግራ የሚያጋባ ነው ይህንንም እንደ አስምሮ ለማለፍ ያህል ቤተክርስቲያኒቷ ብዙ ጊዜ ስንሰማ የምትለውን እንደማትል የማትለውን ደግሞ እንደምትል አድርጎ ይቀርባል በሃይማኖት ረገድ እንዲህ ያለ የገዘፈ ውሸቱ መዋሸት ለምን አስፈለገ ከተባለ ከዚህ ውሸት የሚገኝ ትርፍ ስላለ ነው ስለዚህ ማይከሉ ትርፍ ላይ ያማከለ በስም በማጥፋት የሚገኘው ትርፍ ላይ ማይከል አድርጎ የሚሰነዘር እንጂ ሃይማኖታዊ ጉዳይ ላይ ማይከል አድርጎ የሚሰነዘር ቢሆን ጉባኤ ሰጥቶ መነጋገር የአባቶቻችን ወግና ስርዓት ነው ይህንን በዚህ መልኩ አጥርቶ ማየት ስለሚያስፈልግ ነው አጽኖት ለመስጠት ወዳዚህ ሀሳብ የገባውት ወደ ሁለተኛው ሀሳብ ስንመጣ ከልደቱና ከጥምቀቱ የሚገኘው ጥቅም ምንድን ነው ያለ ክርስቶስ ልደት ክርስትና የለም ያለ ክርስትና ድህነት የለም ያለ ክርስቶስ ልደት ቤዛነት የለም ያለ ክርስቶስ ልደት እንደውም እግዚአብሔር በአንድነቱ ከልደቱ በፊት ታውቆ ይኖር ነበር አንድነት ሶስትነቱ ሚስጥረ ስላሴ የታወቀው በልደቱና በጥምቀቱ ነው በጥምቀቱ ነው ጥምቀቱ ሚስጥረ ልደቱ መለኮቱን ገለጠ ጥምቀቱ ደግሞ አንድነት ሶስትነቱን በግልጽ በማያሻማ መልኩ ሚስጥረ ያገኘ ነው በጥምቀቱ ነው ከድህነት ባሻገር የሰው ያለ ክርስቶስ ልደት ድህነት አልነበረም ቤዛነት የለም ስለዚህ ቤዛነት ነው ልደቱ ጥምቀቱ ደግሞ ይህንን ቤዛነቱን በኛ ህይወት ላይ ገንዘብ የምናደርግበት ክርስቶስ የሰራውን የነገረ ድህነት መንገድ ወይንም ክርስቶስ የሰራውን የማዳን ስራ የእኛ የምናደርግበት ሁለተኛው ሚስጥር ደግሞ ሚስጥረ ጥምቀት ነው እንዴት ነው ከክርስቶስ ጋር አንድ የምንሆንበት ለዚህ ነው በተለይ በዚህ በገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ለመሆን የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ክርስቶስን የምንለብስበት መንገድ ነው ጥበብ ነው ሚስጥራዊ ጥበብ ምስጢር ብለን ስንል የሚደበቅ ማለታችን አይደለም በሚታይ ነገር የማይታየውን ጸጋ ገንዘብ የምናደርግበት በአይምሮ ፍልስፍና በአይምሮ ምርምር የማንረዳው ነገር ግን በእምነት የምንቀበለው ለምሳሌ ይሄን ለማስረዳት ሚስጥረ ልደቱን ሚስጥረ ስጋዩን ብንመለከት ማለት ነው ስለ ክርስቶስ ሰው የመሆን ጉዳይ ብንመለከት የምንረዳው በእኛ ልክ የምናውቀውን እውቀት ነው የአምላክ ጥበብ ግን በሰው ልክ በሰው ልማድ የሚሰፈር የሚለካ አይደለም ለምሳሌ ሰው ተወለደ ተብሎ ቢባል ለሰው መወለድ ሁለት ነገሮች ያስፈልጋሉ እናትና አባት እናትና አባት ብቻ ሰው ለመወለድ በቂ አይደሉ በአባትና በእናት ማህፀን ውስጥ መኖር ያለበት ሰው ሊያስገኘ የሚችለው ነገር መኖር አለበት እነዚህ እስከዚህ ድረስ በባዮሎጂው የሚታሰበው ሳቤ ማለት ነው ይህንን ወስደን ለክርስቶስ ልደት እንስጠው ብለን ብንል ክርስቶስን አምላክነቱን ያላማከለ ይሆናል ይህንን ደግሞ ሰው መሆኑ እንዴት እንመን ተብሎ ቢባል ሰው መሆኑን የምናምነው የሆነውን ብቻ በመረዳት አይምሮችን ሊቀበለው ብቻ የሚችለውን በመቀበል ብቻ ሳይሆን በማመን ጭምር ነው የምናምነው ደግሞ አይምሮችን ሊረዳው ተመራምሮ በፍልስፍና ሊደርስበት ከሚችለው በላይ ነው ከኛ አይምሮ በላይ ንታል ካፓሲ ከአይምሮ መገንዘብ ከአይምሮ መረዳት ከአይምሮ ማወቅ በላይ ምክንያቱም የአምላክን ነገር በእኛ ቃላት በእኛ ህሊና በእኛ አስተሳሰብ ወስነን መረዳት አንችልም እንደሱማ ከሆነ አምላክ አምላክ መባሉ ምኑ ጋር ነው ስለዚህ ከዛ በላይ የሆኑ አይምሮ ተመራምሮ ሊደርስበት የማይችል ግን የሆነ ያንን ሚስጥር እንለዋለን በቀላል ቋንቋ ሚስጥር ማለት በፍልስፍና በመረዳት ልንገነዘበው የማንችል ከኛ የመረዳት አቅም በላይ የሆነ ስለዚህ ሚስጥረ ስጋዌ ሚስጥር ልደት እያልን እንላለን እነዚህም ብለን ስንል የሚደበቅ ነገር ሚስጥረ ቁርባንም ብለን ስንል የሚደበቅ ነገር ማለታችን አደለም በምናየው የማናየውን ታላቅ መለኮታዊ ጸጋ የመቀበል የማየት የማመን ጉዳይ ማለት ነው ስለዚህ በልደቱ የመጀመሪያው ያገኘነው ጥቅም ምንድን ነው ብለን ስንል መቤዠት ነው ቤዛነት መቤዠት ምንድን ስለ ቤዛነት በዚህ በቤዛ ተብሎ የተባለ ሌላ አካል አለ ግን የክርስቶስ ቤዛነት ከሌላው ከፍጡር ሁሉ ቤዛነት ጋር የማይነፃፀር ቤዛነት አሁን መድኃኒትነት ብለን ስንል ቤዛነት ብለን ስንል ማዳም ብለን ስንል የፍጡርና የፈጣሪ መካከል ያለው ይሄ እንዳ ቃሉ ለሁሉም ቢያገለግልም ለክርስቶስ የምንለው ማዳን ግን የተለየ ማዳን በማንም የማይተካ የተለየ ማዳን ቤዛ ብለን ስንል ለምሳሌ ሙሴ ቤዛ ባይሆን ተብሎ ተጽፏል በመጽሐፍ ላይ የሙሴ ቤዛነትና የኢየሱስ ክርስቶስ ቤዛነት የማይነጻጸር አንድ ያልሆነ ነው በፍጡርና በፈጣሪ መካከል ያለው ድንበር የሚገድበው ማለት ነው ዮሐንስ

ስለዚህ ቤዛ ለሙን ኢሳይያስ 64 ከቁጥር 6 ላይ ብንመለከት ስለ ቤዛነት ብዙ ሀሳቦችን ማየት እንችላለን ሁለተኛ ኢሳይያስ 53 35 ላይ ዕብራውያን 9 26 ላይ የዮሐንስ ወንጌል ምዕራፍ 10 ቁጥር 15 እስከ 18 ድረስ ስለ ቤዛነቱ ቤዛነቱን እናያለን በሁለተኛ ደረጃ አራያ ለመሆን አራያ ለመሆን እንደዚሁ በመጽሐፍ ቅዱስ በብዙ ስፍራ ተጽፈው የምናገኘው ሲሆን መዝሙር 61 አራት ላይ እናያለን ማቴዎስ ወንጌል ምዕራፍ 11 ከቁጥር 29 ላይ እናያለን የሐዋርያዊ ቅዱስ ጴጥሮስ መልእክት ሁለተኛ ይቱ ምዕራፍ 2 ቁጥር 21 ላይ አራያነቱ እንዴት ነው እናያለን በሶስተኛ ደረጃ ፍቅሩን ለመግለጥ እንዴት ነው ፍቅሩ የተገለጠው በዚህ በብሉያትም በአዲሳትም ተጽፎ እና የምናገኘው ሀሳብ ነው በአራተኛ ደረጃ ህላዊ አምላክ የአምላክ አሎቱን መኖሩን ለፍጥረታት የገለጸበት አንዱ ጥበብ ሚስጥረ ስጋዊ ነው የክርስቶስ ሰው መሆን የአምላክ ሰው መሆን ጥበብ ነው ሮሜ 19 ሮሜ ምዕራፍ 1 ከቁጥር 19 እስከ አንድ ልጁ ያየው ማንም የለም አንድ ልጁ በአባቱ ቅፍ እንዳለ ንዳንድ ቅዱስ ዮሐንስ ያለውን ይሁ ቅዱስ ጳውሎስን መልሶ እግዚአብሔርን ያየው አንድ ስ እንኳ የለም በክርስቶስ አየ ነው እግዚአብሔር እናይ ዘን እግዚአብሔር ሀሎት ይገለጥ ዘንድ የክርስቶስ መወለድ አንደኛው እግዚአብሔርን ሀሎት የእግዚአብሔርን መኖር የተረዳንበት ያወቅንበት ያረጋገጥንበት መንገድ ነው የክርስቶስ ልደት የመጨረሻና አምስተኛው ከመይሳር ግብሮ ለዲያብሎስ የዲያብሎስን የክፋት ስራ የተንኮልስ ሳሰት በእግዚአብሔርና በሰው መካከል እንዲፈጠር ያደረገው የጠብ ግርግዳ ይሻል ዘንድ የዲያብሎስ የተንኮል ስራ ይፈርስ ዘንድ የእግዚአብሔር ልጅ ተወለደ ይህንንም ዮሐንስ በስፋት አስቀምጦታል እንደገና በዮሐንስ መልእክትም ላይ ምዕራፍ ዕብራውያን ምዕራፍ 2 ቁጥር 9 ምዕራፍ 14 ቁጥር 15 ላይ በስፋት ተዘርዝሮ እናያለን እስኪ እነዚህ አምስቱንም መተንተን ጊዜ ሊወስድ ስለሚችል የትኛው ላይ ትኩረት ሰተን አንዱ ላይ ብንነጋገር እርሳችንን ለመጠቅለል የሚረዳ ይመስለኛል ቤዛነትን ብናየው ቤዛነትን ቤዛ መሆን እንግዲህ ቤዛነት በምትክ ማለት ነው በተለይ ሮሜ ላይ የቅዱስ የዳዊትን ዳግማዊ አዳም ክርስቶስ ተሰኝቶ የመጀመሪያው አዳም ከምድር ምድራዊ ነው ሁለተኛው አዳም ከሰማይ ሰማያዊ ነው የመጀመሪያው አዳም ምድራዊ የሆነውን አዳም የተካ ሰማያዊው አዳም ምትክ መተካት ማለት መተካት ማለት ነው አሁን የክርስቶስን ቤዛነት ስንመለከት ብቸኛ ቤዛነት ነው ከሌላው ጋር ሊነጻጸር ሊወዳደር የማይችል ቤዛነት መተካት ነው ይሄ መተካት ደግሞ አዳምን ለማዳን የነገረ መንገዶች በሙሉ የተከናወነበትን ጠቅለን ስናየው ቤዛነት የሚለው ሀሳብ ጠቅሎ ሊገልጠው ይችላል ቤዛነት ማለት ለምሳሌ አዳም የነበረው ልጅነት አተዋል የእግዚአብሔር ልጅነትን አጥተዋል ከተቀመጠው አልፎ ከተነገረውም ተላልፎ የሚጠብቀውን እዳ ወይንም የሚጠብቀውን ቅጣት ለቅጣት ለሞት ተላልፎ ተሰጠ ይህን ያደረክ እንደ እንደሆነ የሞት ሞትን አዳም አሁን የሞት ጥገዢ ነው ይህንን የሞት መገዛትን ያመጣው ደግሞ በራሱ ፈቃድ ነው አታድርግ የተባለውን በእግዚአብሔርና በሰው መካከል በአዳምና በመለኮት መካከል የነበረውን ድንበር በማፍረሱ ነው አታድርግ የተባለውን ነገር በማድረጉ ምክንያት አዳም ህይወትን አቶ የሞት ባለቤት ሆነ የሞት ተገዢ ሆነ ለሞት ተሰጠ በአዳም በግዘፍ መብል ምክንያት ረቂቅ ነፍሱን ገደለ ስለዚህ አዳም በሚታይ ተራ ነገር የማይታየውን ዘላለማዊ ህይወቱን አጣ ሰዋ በዚህ ምክንያት የሞት ተገዥ ሆነ አዳምን ለማዳን አዳምን የሚያድን አካል ያስፈልግ ነበረ አዳምን ለማዳን ከሰወገን የአዳም ልጆች በሙሉ አዳምን ሊያድኑ አይችሉም ለምን በአዳም የመጣ የጥፋተኝነት መንፈስ የጥፋት የበደል መንፈስ በልጆቹ ሁሉ ለምሳሌ አንድ ምንጭ ሲደፈርስ ምንጭ ሁሉ እንደሚደፈርስ ምንጩ አዳም በመደፍረሱ ምክንያት የአዳም ትውልድ በሙሉ የደፈረሰ ሆኖ ነበረ ስለዚህ በዚህ ምክንያት ከአዳም ወገን ኢሳይያስ 56 16 ላይ እግዚአብሔር ሰው እንደሌለ አየ የሚማልድም እንደሌለ ተረዳ የገዛ ክንዱ መድኃኒት አመጣለት ጽድቁም አገዘው ይላል የገዛ ክንዶ አሁን ያ ክንድ ያስፈልግ ነበር ያ ክንድ ደግሞ የሰው ክንድ መሆን አልቻለም ምክንያቱም ሰው እንደሌለ አየ ያ ፍጥረት በሙሉ የመደፍረስ ነገር በአዳም ባህሪ መጎስቆል ወይንም አዳም ባደረገው የመተላለፍ ምክንያት ከሱ በኋላ ያለው ዘር በሙሉ የዛ ተገዢ ሆኖ ነበረ የዛ ውጤት ሆኖ ነበር ስለዚህ ከሱ ወገን ያንን ሊሸፍነ የሚችል አልነበረም በዚህ ምክንያት ነው ነቢያት የአዳም ልጆች የሆኑት ነቢያት ምንም እንኳ እደ እግዚአብሔር በሲኦል ውስጥ የእግዚአብሔር እጅ በምረት ብታስጠልላቸውም ከዛ መትረፍ ከዛ ማለፍ ግን አልቻሉም ከቁጣው መውጣት አልቻሉም በራሳቸው ድህነትን ገዛ ማድረግ አልቻሉም ስለዚህ ነው ትንቢታቸው ስለዚህ ነው ልመናቸው ያንን የሚተካ ያንን በሰውና በእግዚአብሔር መካከል የነበረውን ጠብ የሚያፈርስ አዳምን ሊያድነው የሚችል ቤዛ ይጠይቁ ነበር በጸሎታቸው በልመናቸው እግዚአብሔር የተስፋ ቃል ሰጥቷቸው ነበረ ያ የተስፋ ቃል እንዲፈጸም ግን የሰው ፈቃደኝነት መገለጥ ነበረበት ስለዚህ በነቢያቱ በኩል ውረድልን ተወለድልን ተስፋ እግዚአብሔር ነው ያ ተስፋ ይፈጸም ዘንድ ግን የአዳም ልጆች የሆኑት ነቢያት ያንን ተስፋ በሕይወታቸው ይፈጸም ዘንድ በጸሎት ያሳስቡ ነበር በሱባኤ ይለምኑ ነበር ስለዚህ እግዚአብሔር በልብ መክሮ በነቢያት አናግሮ በተቆጠረው ሱባኤ ያ የተቆጠረው ሱባይ ሲፈጸም አዳምን የሚያድን ዳግማዊ አዳም የአዳም ልጅ ሆኖ ከአዳም ከልጅ ልጁ ተወልዶ ያድነው ዘንድ ምትክ ከሆነ በአዳም በጥፋተኛው አዳም የተተካ ንጹህ አዳም ሊተካ ዘንድ ንጹሁ ክርስቶስ በጥፋተኛው አዳም ተተክቶ ጥፋተኛው አዳም በንጹሁ ክርስቶስ ንጹህ የእግዚአብሔር ልጅ የሚሆንበት መንገድ በሌላ ቀለል ባለ አነጋገሬን ስንነጋገር አታድርግ ተብሎ አላደረገ አትብላ የተባለውን በላ አትንካ የተባለውን ድንበር ጣሰ በዚህ ምክንያት ከዚያሄር ተለይቷል ስለዚህ አዳምን እንዳይቶ ቅድም ከጠቀስናቸው አንዱ ፍቅሩ የተገለጠበት ነው ብለናል እግዚአብሔር አዳም ሊተ አልፈለገም ስለ ፍቅሩ ብዛት ስለ ፍቅሩ ጽናት አዳም እንዲጠፋበት አልፈለገም አዳም ስለ ፍቅሩ ብዛት ስለ ቸርነቱ ስለ ምህረቱ አዳምን ይቅር ሊለው ባሰበ ጊዜ ግን ህግ ጥሶ ድንበር አፍርሶ ሊሆን አይችልም ዳኝነት አለ አዳም ይሄን ካደረግ የሚጠብቅ ይሄ ነው ተብሏል የሚጠብቀው ሞት ነው ፍርድን ደግሞ መለኮታዊው ዳኝነት ወይንም ዳኛ የሆነው እግዚአብሔር አዳም ላይ የሚጠበቅበትን ቅጣት ቀቶታል አዳም ኮ ከዛ ጊዜ በኋላ አታድርግ ከተባለ ያደረገውን ነገር አታድርግ የተባለውን ጥሶ ካደረገ በኋላ አዳም የሞት ተገዥ ነው ወደ ሞት እኮ መቃብር ሲሰጥ ሲሆል ሲውጥ እስከ የክርስቶስ መወለድ እስከመጣበት ጊዜ ድረስ ቀጥሏል ይሄ ልማድ ይሄ ጥፋት ማለት ነው ይሄ ውጤት ማለት ነው ስለዚህ አሁን አዳምን ስለ ፍቅሩ ራራለት ስለ ራራለት ግን ህግ ሊጥስ አይችልም እዚህ ጋር አስረግጠን ማየት ያለብን ነገር ቅዱስ ጳውሎስ ደስ በሚል አኳዋን ይገልጠዋል ምን ብሎ የሚገልጠው ይህንን ነገር ሲገልጸው የመስቀሉ ነገር አለ የመስቀሉ ነገር ለሚጠፉት ሞኝነት ነው ለምንድን ለኛ ግን የእግዚአብሔር አይል ነው ይላል የመስቀሉ እንግዲህ ልደቱ አንዱ የመስቀል ጉዳይ ነው ነገረ መስቀሉ የሚጀምረው ከልደቱ ነው በበረት መወለዱ ለአምላክ በማይገባ ስፍራ መወለዱ መበረዱ ልሚለብሰው ልብስ አቶ ፍጹም ሰው ፍጹም አምላክ የሆነው ጌታ በብርድ እንስሳት ለእርሱ የሚሆን ጨርቅ ጠፍቶ የእንስሳት ትንፋሽ እንደ ልብስ ሲጠቀም በቆሻሻ ስፍራ ሲወለድ ለራሱ የሆነ ይህንን የፈጠረ አምላክ አስተናጋጅ ተቀባይ ሲያጣ የሚወለድበት ስፍራ የተቸገ ያ እንግዲህ ነገረ መስቀል የሚጀምረው ዛጋ ነው ስለዚህ ቅዱስ ጳውሎስ የመወለዱ ነገር አለ የመስቀሉ ነገር ብሎ ሲል በበረት ከመወለዱ ስለሚጀምር ይህ ከልደት እስከ እርገቱ ድረስ ያለው ኃይለ ቃል ሲጠቀለል በአንድ ቃል ክርስቶስ ያደረገው ነገር ነገር መስቀል ይባላል ስለዚህ የክርስቶስ የመስቀሉ ነገር ወይም የመወለዱ ነገር አለ ለሚጠፉት ሞኝነት ነው ምክንያቱም ለምን ዝም ብሎ እንዲህ የሚሉ አንዳንዶች አሉ አምላክ እኮ ነው ምክንያቱም በቃ ብየ ነበር ትቸዋለሁ ማለት ይችላል አዳም በቃ አትብላ ብዬ ነበር ከበላህ መቼስ ምን ማድረግ ይቻላል ብሎ ይቅር ይለዋል ይምረዋል የሚለዋል ነው እሱማ እንደ ሱ ኮ እኮ እግዚአብሔር የዋሽ ዘንድ ሰው አይደለም ተብሎ ተጽፏል ከእግዚአብሔር ባህርያት አንዱ ካአሊ ነው የማይወላውል ነው በቃሉ ጽኑ ነው ስለዚህ ሁለተኛ ልንረሰው የማይገባው ነገር ዳኛ ነው ለምሳሌ አንድ ሰው መኪና እያበረረ ይሄዳል እንበል መኪና እያበረ እያሽከረከረ በሚሄድበት ሰዓት አንድን መንገደኛ ገጨና ገደለው ገጭቶ ሲገለው የህግ አካላት ነፍስ ያጠፋውን ሰው ወደ ፍርድ ቤት ወሰዱት ከዛ ፍርድ ቤቱ ከተሰየመ በኋላ ክቡር ዳኛው ተጠርጣሪውን በምን ወንጀል እንደተጠረጠቅ ብሎ ይጠይቀዋል አዎ ሰው በማጥፋት የሰው ነፍስ በማጥፋት ወንጀል ይላል ይህን ነገር ማድረግን ታምናለህ ሲለው አዎ በፍጥነት ላይ ስለነበር ሰው በገባብኝ ገደልኩት ያምናል ጥፋቱን ያምናል ስለዚህ ዳኛው ቸር ነው እንበል ዳኛው በጣም ደግ ነው እንበል ያ ደግና ቸር የሆደን ዳኛ ሰው አትግደል ተብሎ ተጽፎ ነበር በአትገድል ጥሩ ነበር መቼም ገደልክ ምን በነፃ ለቅቅ ያለው ብሎ ማሰናበት አይችልም ቢያሰናበት ችግሩም ነው ዳኝነቱ ከጥያቄ ምልክት ስር ይወድቃል ዳኛ ዳኝነቱን የጥፋት ማቅለያ ካለ የሚቀልበትን ህጋዊውን አግባብ ተከትለው ይከውናል እንጂ በራሱ ስሜት ደግነኝ ቸርነኝ በሚል አንድን ህግ ማሻሻል አይችልም ምክንያቱ ዳኝነት በራሱ ልክ ወሰንና የራሱ መገለጫ መንገድም ስላለው ማለት ነው እግዚአብሔር ዳኛ ነው ልንዘነጋ ስለ ቤዛነት ስናወራ ስለ መብዠት ስናወራ አንዱ የመጀመሪያውና የመሰረታዊ ጉዳይ የእግዚአብሔር ዳኝነት ነው ስለዚህ እግዚአብሔር ዳኛ ስለሆነ በጥፋት የተገኘውን አዳምን የሚጠበቅበትን ቅጣት ፍርድ ፈረደበት ያ ፍርድ ሞት ነው ሞት ስለ ፍቅሩ ደግሞ ራራለት ሞቶ እንዳይቀር ሲራራለት እግዚአብሔር ፍቅር ነው ስንል ዳኝነቱን ጥሶ አይደለም እግዚአብሔር ዳኛ ነው ስንል ቸርነቱን ጥሶ አይደለም ስለዚህ የሁለቱን ዳኝነትን ከፍቅሩ ከሌራየው ከቸርነቱ ጋር የማስታረቅ ሂደት መቤዠትን ይፈልጋል ቤዛነትን ይፈልጋል ያ ቤዛነት አዎ አዳም ጥፋተኛ ነው ሞት ተፈርዶበታል እንዲድን ስለ ፍቅሩ ስለ ደግሞ የሚተካ አካል ሞቱን ሞቶለት በህይወት የሚያኖረው አካል ቤዛ ያስፈልግ ነበር ምትክ ያስፈልግ ነበር በዚህ ምክንያት ከሶስቱ አካላት አንዱ አካላዊ ቃል የሆነው እግዚአብሔር ወልድ በቀዳማዊ ልደቱ አብራክሎ ከአካል ዘመ አካል ባህሪ ዘን ባህሪ ከባህሪው ባህሪው ከአካም ዘመ አካል ብለን የምንለውን አክሎ አብን መስሎ የተወለደው በቀዳማዊ ልደቱ የተወለደው አካላዊ ቃል ቃል ብለን ስንል ዝሮ አደለም ንግግር አደለም አካላዊ የሆነ ቃል ያ አካላዊ ቃል ወርዶ ተወልዶ አዳም በአዳም ተተክቶ አዳም ነፃ ሊያደርገው አዳም ሊቤዣው ወደደ ያ ምትክነት ሂደት ቤዛነት ይባላል ወደ ዮሐንስ ሰጠምከ ኢየሱስ ናዝራዊ በደ ዮሐንስ ወንጀለኛው በምትኩ ምክንያት ነፃ እንዲወጣ ማለት ነው ስለዚህ ልወለድ አለ ምክንያቱም በመጀመሪያ ደረጃ ለምን ቤዛነት አስፈለገ ብለን ካለን መለኮታዊው ከሶስቱ አካላት አንዱ አካላዊ ቃል እንደ ሰው የሆነ አካል አልነበረውም በምድር ያን ሁሉ ፈተና ሊቀበል የሚችል ማንነት የለው ህጉ የተላለፈው በአዳም ልክ ነው የተላለፈው በአዳም ሰውነት የሚፈጸም ህግ ነው የተላለፈው ያንን ህግ በራሱ ለማድረግ አዳማዊ ባህሪ አዳማዊ ስጋ ያስፈልገዋል ስለዚህ ገንዘባችንን ገንዘቡ አደረገ የሰውን ባህሪ ባህሪው አደረገ የሰውን ስጋ ስጋው አደረገ ምክንያቱ ያ ሳይሆን አዳምን መተካት ለመተካት አዳም መሆን ያስፈልጋል የአዳምን ሁሉ ወዳ ለመክፈል አዳማዊ ማንነት ያስፈልጋል ስለዚህ አዳማዊ ማንነትን ማንነቱ ሊያደርግ የመጀመሪያው ችግር ልቤዣው ብሎ ሲል ልቤዣው የሚችል ማንነት አልነበረውም ያ ማንነት አዳማዊ ማንነት ነው ስለዚህ አዳምን ማንነት የአዳምን ስጋ ገንዘቡ አደረገ በሁለተኛ ደረጃ ልወለድ ብሎ ሲል እዚህ ጋር ቤዛነት ላይ የማናልፈው አንድ ነጥብ ተወለደ እግዚአብሔር ሰው ሆነ ብለን ስንል ቅድም አንድ ነገር ብለናል የሰው ልጅ ባህሪ በሙሉ ቆሽሿል ብለናል አዳም ምንጩ በመደፍረሱ ደፍርሷል ብለናል ከደፈረሰ ዘር እግዚአብሔር ቢወለድ ኖሮ አዳምን ሊያድነው አይችልም ስለዚህ ንጹህ መሆን ያስፈልጋል የክርስቶስ ስጋ ንጹህ ስጋ መሆን ነበረበት ድኛለው የሚል ሰው ክርስቶስ በንጽህና መወለዱን ካላመነ ድህነቱ ጥያቄ ምልክት ስር የሚገባ ነው ስለዚህ ሊያድን የሚያድነው አካል የቆሸሸውን አዳም ለማንጻት ንጹህ ማንነት ያስፈልጋል ያ ንጹ ማንነት ደግሞ ከቅድስት ድንግል ማርያም ተገኘ ነው እንዴት ሁሉን ነገር ጨርሰን መረዳት የምንችለው እኛ ማንን ግን አንድ ነገር መረዳት እንችላለን ምን ክርስቶስ ንጹ ነው ካል የወለደችው እናቱ ቅድስት ድንግል ማርያም ንጽት ናት ስለ ድንግል ማርያም ንጽህና ጥቅስ አያስፈልገኝም ክርስቶስ ንጹ ነው ካል? የወለደችው እናት ነጻይት ናት እንዴት እግዚአብሔር በሚያውቀው ሁሉን እግዚአብሔር የቆሎ ጓደኛው አደለም ሁሉን የሚያማ የሰው ልጅ አንዳንዴ እንዴ እግዚአብሔር ሰውን በመፍጠሩ ተጸፀተ ይላል አደለ በመፍጠሩ ሰው ሁሉን ነገር ከእግዚአብሔር ጋር የሚመካከር እግዚአብሔር የቆሎ ባለኝ ሁሉን ነገር ጥቅ ስፈልገው ሁሉን ነገር ለመረዳት እንደዚህ የሚያስቡ ስተት አካሄድ ነው ይሄ የሃይማኖተኝነት ወይንም የእምነት ሽታ የሌለው አካሄድ በእግዚአብሔርና በሰው መካ ነገር የእግዚአብሔርን ሚስጥር ጠንቅቄ ይረዳሉ የሚል አካሄድ በራሱ ስተት የሆነ በኦርቶዶክሳዊ እሳቤ እነዚህ ሁለት መንገዶች አሉ ካታፋቲክ አፕሮች አፕሮች ካታፋቲክ ሁሉን ነገር ጠንቅቀን በሊናችን እናውቃለን ወደ አፖፋቲክስን ስንመጣ ግን አንተ ማነ ነው የእግዚአብሔርን ነገር ሁሉም ጠንቅቀ ልትረዳ ሁሉም ጠንቅቀ የምትችለው የአንተ አይምሮ ድረስ በየትኛው ቋንቋ ቤትኛው አይምሮ በየትኛው ማንነት የሚል ነው ስለዚህ እንዲህ ብሎ ሲል ሰው ትህትናን ሰው ከእግዚአብሔር የሚገኘውን ነገር ለማግኘት መንፈሳዊነትን ገንዘብ በማድረግ ከእግዚአብሔር በሚሰጥ እውቀት እያደገ ይመጣል እንጂ በምርምር ሁሉ ሀሳብ ላይ መድረስ አይችልም ለዚህ ነው የቅዳሴ ማርያም ደራሲ ህሊና በነፋስ ተከሻተጭን ወደ ላይ ሊበር ይወዳል አለ ምክንያቱም የልጅሽን አናኗር ዘን እንዴት ነው የተወለደው ከሶስት አካላት አንዱ አካላዊ ቃል ለቤዛነት ይቤዥው ዘንድ አዳም ይጠቃዘ ሲወለድ እንዴት ነው የተወለደው እንዴት ነው ብሎ እንደውም ቅዱስ ያሬ ከዚህ አስቀድሞ ቅዱስ ያሬ ድርሰት አለ አንቀጽ ብርሃን የምንለው ውሃራ ወሰራዊ ሰማይ ይላል ወደ ሰማይ በረሩ ነው የሚለው ልደቱን ካዩ አውቀዋል አምላካቸው ነው ግን እንዳይሰግዱ ደግሞ ወደ ላይ ፈለጉት ነው የሚለው ከዛ ወበይ የረከቡ አይደለ ጋር በሰማይ በአብሪና በመንፈስ ቅዱስ ጋር እንደ ቀድሞ ሁሉ ሆኖ አገኙት ከዛ በኋላ ነው ወርደ የሰገድለት ነው ቅዱስ ያሬድ የረኞቹን ሲገልጠው ይህንን ቅዳሴ ማርያም ደራሲ ደግሞ በሰውም አይምሮ በመላይክትም ህሊና በአርያሙ የሚኖር ነው እንጂ ተመርምሮ የማይገኝ ነው ይላል በሁሉ ተመርምሮ የሚገኝ አይደለም ስለዚህ የምናውረው ስለ ነው ስለ አንድ ግለሰብ ጉዳይ አይደለም እንዴት ወለድ ናት አዎ ግን አንድ ነገር ለድርድር የማይቀርበው አንዱ ነገር ምንድነው ንጽህና ለድርድር አይቀርብም ምክንያቱ ያ ያን አካል ካል ከሆነ መቤዥ መተካት ያለበት የቆሸሸውን የሚተካ የቆሸሸውን የሚያስወግድ ንጹህ አካል ክርስቶሳዊ አካል ያ ክርስቶሳዊ አካል ደግሞ ከቅድስ ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የአዳምን ባህሪ ባህሬው የአዳምን ማንነት ማንነቱ ማንነታችንን ገንዘቡ ያደረገ አካል ሁለተኛው ያ ነው ስለዚህ ንጽት የሆነች ቅድስ ድንግል ማርያም እንዴት እግዚአብሔር ባወቀ ስለዚህ አሁን በአዳም ወደ ነበር ነው ወደ ሀሳባችንን ስናጠቃለል ቤዛነቱን ስንመለከት ስለዚህ በአዳም ሞት ሞቱን ሞቱ አድርጎ ህይወትን የሚሰጠው አካል በሰውና በእግዚአብሔር መካከል የተፈጠረውን የጠብ ግርግዳ ሰው ኢየሱስ ክርስቶስ ቤዛ ሆኖ ነው ብለን ስንል ማታች ነው የሚገባውን የአዳምን ቅጣት ተቀጥቶ ተቀጥቶ የሚገባውን የራሱን ህይወት ግን ለአዳም ሰጠው ይህም እርሱ የሰው ልጅ ተብሎ አዳምን የእግዚአብሔር ልጅ አሰኘው ማለት ነው ስናጠቃል ቤዛነት ብለን ስንል መተካት ማለት ነው በጥፋተኛው አዳም የተተካ ንጹህ አዳም ክርስቶስ ነው እንዴት ለምን ያስፈለገ ብለን ስንል የአዳም ላይ የተላለፈው ቅጣት ይፈጸም ዘንድ አዳም እድሜ ልክ ከእግዚአብሔር ተለይቶ እንዳይቀር ስላዘነ ስለወደደው ስለራራለት ይሄ እንደም አባቶቻችን ምንድን ነው የሚሉት እግዚአብሔር ሰውን ከፈጠረበት ጥበቡ ይልቅ አለምን ያዳነበት ጥበቡ ይገዝፋል ይረቃል ይላሉ በእርግጥ ሁለቱም ፍጹም ነገር ነው ሊነጻጸር እንዴት አነጻጸራችሁት የሚለው ጥያቄ እንዳለ ይሁንና ይህንን ሲመለከቱ ግን ሰው ከተፈጠረበት ጥበቡ ይልቅ ሰውን ያዳነበት መንገድ ይረቃል ይላል እንደገና ሰው ሆኖ ሰውን ሰው ማለት ስለዚህ ሰው የሚሆን በጠፋበት ጊዜ እግዚአብሔር ሰው ሆኖ አዳም ወደ እግዚአብሔር ልጅነት ከፍ አደረገው ማለት ነው እና መቤዠት ማለት ይሄ ቤዛነት ማለት ይሄ ነው አድማጭ ተመልካቾቻችን እየተከታተላቸው ያላችሁት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ስርጭት ልዩ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል መርሃ ግብር ነው ቆይታቸው ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን

ቤተልሔም ጌታችን አምላካችን መላይታችን ኢየሱስ ክርስቶስ ከተወለደበት በረት ጀምሮ እስካረገበት ተራራ ድረስ ነገረ መስቀል ነው ብለሆናል ልደቱን በስፋት ቤዛነትን በስፋት ነግረውናል መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በመጠመቁ ምንድነው ያገኘ ነው በቆት ወደ ዮሐንስ i'm always -E here